ኪም ጆንግ ኡን አሜሪካን ለመታበት ነው ያሉት ኒውክለርም ጥቃት ይኖራል ተዘጋጁ የኒውዮርክ ከንቲባም ከሳቸው ሌላ አምላክ የሚያመልክ ሃይማኖተኛ ሰው ከተገኘ ሞት የሚፈርዱት የሚስታቸውን የፎቶ ስታይል ፈቃድ የሚሰጡት የሳቸውን የጸጉር ስታይል ተስተካክሎ የተገኘን ጉረምሳ ወይኒ ቤት የሚወረውሩት ራሳቸውን እንደ አምላክ የሚቆጥሩት ድንቡሽቡሹና አወዛጋቢው የሰሜን ኮሪያው መሪ ኪም ጆንግ ኡን አሁን ከአሜሪካ ጋር በኒውክለር ለመፋለም ዝግጁ ነን ሲሉ አስታውቀዋል። ማንንም አንፈራም የሚሉት ኪም ጆንግ ኡን ከአሜሪካ ጋር ለመፋለም የሚያበቃቸውን መሳሪያ ታጥቀው እንደጨረሱ አረጋግጠዋል። አሜሪካ በአሁኑ ሰዓት ከሰሜን ኮሪያ፣ ከኢራን፣ ከቻይና አሊያም ከሩሲያ የሚወነጨፍ መሳሪያ ሊመታት ይችላል። ከሁሉም በፊት ሊተኮስባት የሚችለው ግን ከሰሜን ኮሪያ እንደሆነ ጠንቅቃ ታውቃለችም። ሰሜን ኮሪያ ከአሜሪካ ጋር ውጊያ ውስጥ ለመግባት የማንንም ድጋፍ እንደማትፈልግ እየተናገረች ነው። አሜሪካን ብቻዬን እገጥማለሁ ነው ነገሩ። በርግጥ ለዳር ተመልካች ሁለቱ ሀገሮች ውጊያ ውስጥ ቢገቡ ማን ሊጠቃ ይችላል የሚለውን በቀላሉ መለየት የሚከብዱ አይደለም። ቢሆንም ግን ውጊያው በኒውክለር ከሆነ የቀደመ እንጂ የተፋለመ አያሸንፍም። ሰሜን ኮሪያ አመቱን ሙሉ ስትሞክረው የከረመችውን ሃውሶንግ ባሊስቲክ የኒውክለር ሚሳኤል ካነጣጠረች በኋላ ለአሜሪካ የንግጠም ይዋጣልን ግብዣ ልካለችም። ሰሜን ኮሪያ አሜሪካ ድረስ ዘልቆ ውድመት የሚያስከትል ረቂቅ የጦር መሳሪያ እንዳላት መታወቁ ዓለም አቀፋዊ ስጋት ተደርጋ እንድትሳል አድርጓታል። አሁንም አሜሪካን ከፈለግሽ ግጠመኝ የምትለው ይህንን መሳሪያ ተማምና ነው። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ሀገራቸው የኒውክለር ኃይሏን ለማንቀሳቀስ ዝግጁ መሆኗን አሜሪካኖቹን ወቁልኝ ብለዋል። ፕሬዝዳንት ኪም እንዲህ አይነት እጅግ አደገኛ የሆነ ነገር ግን የሚጠበቅ የጦርነት ግብዣ ያቀረቡት በኮሪያ ጦርነት መታሰቢያ መርሃ ግብር ላይ ነው። ከዚህ ባለፈም ፒዮንግያንግ ከዋሽንግተን ጋር በየትኛውም ወታደራዊ ሁኔታ ለመፋለም ሙሉ በሙሉ ዝግጁ ናት ብለዋል። ሰሜን ኮሪያ ሰባተኛውን የኒውክለር ሙከራ ልታደርግ ነው የሚሉ ወሬዎች እየተናፈሱ ባሉበት ወቅት ነው አንድ ቤተሰብ መራሿ ፒዮንግያንግ አደገኛውን መልእክት ስሙት ያለችውም። የዩናይትድ ስቴትስ ነጩ ቤተ መንግስትም ፒዮንግያንግ የኒውክለር ሙከራ ልታደርግ እንደምትችል አሳስበዋል። ሁኔታዎች ያላማሯቸው የኒውዮርክ ከንቲባ የከተማዋን ነዋሪ ለሚፈጸምባችሁ የኒውክለር ጥቃት ራሳችሁን አዘጋጁ እስከ ማለት ደርሰዋል። የኒውዮርክ ከተማ ከንቲባ የኒውክለር ጥቃት ሊፈጸም ይችላል ሲሉ ለከተማዋ ነዋሪዎች ማስጠንቀቃቸው ወዴት እየሄድን ነው አስብለዋል። ከንቲባው ሪክ አደምስ የምትጠቀሙትን ማስክና መድኃኒቶች አዘጋጁ ነበር ያሉትም። አስተዳደሩም እያዘጋጀ መሆኑን ገልጸዋል። የኒውዮርክ አስተዳደር በቪዲዮ የተደገፉ የጥንቃቄ መልእክቶችንም አሰራጭተዋል። ይህ በርካቶችን ግራ አጋብተዋል። አሜሪካ የኒውክለር ጉዳይ የደከማት ይመስላል። ኢራንን ለማስቆም ያደረገችው ሙከራ የተሳካላት አይደለም። ሰሜን ኮሪያ የኒውክለር ሙከራ እንዳታደርግ ብታስፈራራትም ሰሜን ኮሪያ መስሜ የለኝም ብላ ደጋግማ ሙከራ አድርጋለችም። ኢራንም የአሜሪካን ዛቻ ከመልመዷ የተነሳ አሜሪካ ፈሪ ነጭ ዝም ብላን የምታስፈራራው ወንድ ከሆንሽ ሜዳውን ፈረሱም ያውና ግጠሚን በማለት አሳታታለችም። የኪም ጆንግ ኡን አገር ሰሜን ኮሪያ በፈረንጆቹ 2017 የመጨረሻውን የኒውክለር ሙከራ ማድረጓ የሚዘነጋ አይደለም። በኮሪያ ልሳነ ምድር ውጥረቱ አሁንም ተባብሶ መቀጠሉን መረጃዎች ያሳያሉ። በሰሜን ኮሪያ ዩናይትድ ስቴትስ ልዩ መልእክተኛ ሱንግ ኪም በዚህ ዓመት ፒዮንግያንግ ያልታሰበ የሚሳኤል ሙከራ ማድረጓን አስታውቀዋል። ከጥር ጀምሮ 31 የሚሳኤል ሙከራዎችን ያደረገች ሲሆን በፈረንጆቹ 2019 ካስወነጨፈቻቸው 25 ሚሳኤሎች በላይ ሆኖም ተመዝግበዋል። በተመሳሳይ ጎረቤቷ ደቡብ ኮሪያ አጸፋዊ ምላሽ ለመስጠት በሚል ሰኔ ላይ 8 ሚሳኤሎችን ማስወንጨፏን ዘገባው ልብ ይለዋል። ከ1950 እስከ 1953 የተደረገው የኮሪያ ልሳነ ምድር ጦርነት በስምምነት ቢቋጭም ፒዮንግያንግ ዩናይትድ ስቴትስን ያንበረከኩበት የድል ቀኔ ነው በሚል በደመቀ ወታደራዊ ሰልፍ በየዓመቱ ታከብረዋለችም። ኪም ጆንግ ኡን እንደሚሉትም የዋሽንግተን የኒውክለር ዛቻና ስጋት ሰሜን ኮሪያ ራሷን ለመከላከል የቤት ስራዋን እንድትሰራ አድርጓታል። ለሰሜን ኮሪያ አሜሪካና ደቡብ ኮሪያ አንድ አይነት ጠላት ናቸውም። ሰሜን ኮሪያ የኒውክለር ጥቃት በአሜሪካ ላይ ከፈጸመች በተመሳሳይ በደቡብ ኮሪያም ላይ ትፈጽማለችም። ምክንያቱም አሜሪካ በሺ የሚቆጠር ሰራዊቷን በደቡብ ኮሪያ ስፍራ ትጠባበቃለችም። የሰሜን ኮሪያንና የደቡብ ኮሪያን ወታደራዊ አቅም ፈጽሞ ለንጽጽር ማቅረብ አይቻልም። ምክንያቱም ሲአይኤም ሆነ ሌሎቹ የምዕራቡ ዓለም የስለላ ተቋማት ሰሜን ኮሪያ ምን ያህል ወታደራዊ አቅም እንዳላት በትክክል መረጃ የላቸውም። ሌላው ቀርቶ ሰሜን ኮሪያ የባሊስቲክ ሙከራ ማድረጓን እንኳን የሚያውቁት ከሰሜን ኮሪያ ብሔራዊ ቴሌቪዥን
ወይንም ከሳተላይት መረጃ ነው። ለዛም ነው አንድ ሚሳኤል ሙከራ በጋራ ድንበር አካባቢ ባደረገች ቁጥር ደቡብ ኮሪያና ጃፓን አሜሪካንን አይን አይኗን የሚያዋትም። ጉደኛዋ ሰሜን ኮሪያ አሁን ላይ ጃፓንና ደቡብ ኮሪያ እንደጠባቂያቸው የሚያዋትን አሜሪካን ነይግጠሚን ብላት አርፋለችም። በኪም አስተሳሰብ ደቡብ ኮሪያና ጃፓን ለሰሜን ኮሪያ ለጠላትነት እንኳን የማይበቁ ናቸው። ሰሜን ኮሪያ ዋን ፓርቲ ስቴት ስለሆነች ካላት 25 ሚሊዮን ህዝብ ውስጥ 70% የሚሆነውን በአጭር ጊዜ ወደ ሰራዊትነት የመቀየር አቅም ያላት ሀገር ናትም። ይህንንም በ1950ው የኮሪያ ጦርነት አስመስክራለችም። በዚህ ረገድ ኢራን፣ ሰሜን ኮሪያና ቼቺኒያ ከ50% በላይ ህዝባቸውን ወታደር በማድረግ ይታወቃሉ። ለዚህም ነው አሜሪካና ኔቶ በኢራቅና ሰርቢያ ላይ የፈጸሙትን ኢራንና ሰሜን ኮሪያ ላይ ያልሞከሩትም። ምክንያቱም የሚዋጉት ከህዝብ ጋር እንጂ ከቡድን ጋር እንዳልሆነ ያውቁታል። ህዝብን ደግሞ ተዋክተው እንደማያሸንፉት አፍጋኒስታንና ቪየትናም ምስክር ናቸው። የሰሜን ኮሪያን አቅም ከደቡብ ኮሪያ ጋር አነጻጽረን የተመለከትን እንደሆነ የደቡብ ኮሪያ ኢኮኖሚ ከሰሜን ኮሪያ 50 እጥፍ ይበልጣል። የደቡብ ኮሪያ ህዝብ ብዛት ከሰሜን ኮሪያ በእጥፍ ይበልጣል። በደቡብ ኮሪያ 73 የአሜሪካ ግዙፍ የጦር ቤዞች ይገኛሉ። በደቡብ ኮሪያ ከ27 ሺህ በላይ የአሜሪካ ወታደሮች ይገኛሉ። ደቡብ ኮሪያ ከሰሜን ኮሪያ እጥፍ የገዘፈ የቴክኖሎጂ አቅም አላትም። በ2022 የዓለም የአያልነት ደረጃ ደቡብ ኮሪያ ከዓለም 6ኛ ስትሆን ሰሜን ኮሪያ ደግሞ 30ኛ ነችም። ትልቁ መሬት ላይ ያለው እውነት ግን ይህ አይደለም። ሰሜን ኮሪያን ማሳነስ የማንችልበት ብቻ ሳይሆን ከደቡብ ኮሪያ ጉልበት ይልቅ የላቀና አስፈሪ የሚያደርጋት ነገር አላትም። እንኳን ለደቡብ ኮሪያ ቀርቶ ለአሜሪካ አስፈሪ የሚያደርጋትን እነዚህን ነገሮች ዓለም አያውቃቸውም። ሰሜን ኮሪያና ቻይና ድንበር አካባቢ ከምድር በታች ግዙፍ የጦር ቤዝ ያላት ሀገር ናትም። አሜሪካን እንግጠም ስትል ባዶ እጇን አይደለም፣ ዓለም የማያውቃቸውን መሳሪያዎች ታጥቃ ነው። በተለይ ሰሜን ኮሪያ የምትመካው በኒውክለር ሚሳኤሏ ነው። ሰሜን ኮሪያ በቅርቡ በተሳካ ሁኔታ የአዳዲስ ሚሳኤሎችን ሙከራም አድርጋለችም። ሰሜን ኮሪያ ያደረገችው ሙከራ ባለብዙ ኢላማ የሮኬት ሲስተሞችን ነው። ኪም ዛሬም ከፈለግን አሜሪካን ዋጋዋን እንሰጣታለን እያሉ ነው። በእርግጥ ግን አሜሪካ ለሰሜን ኮሪያ ታንሳለች የሚለው አጠያቂ ነው። ቢሆንም ግን ጦርነት ቢችሉ ማሸነፍ ካልሆነም አጥፍቶ ማጥፋት በመሆኑ ማንም ማንንም አይፈራም። ሰሜን ኮሪያ የምትጠብቀው በሚሳኤል ማዕበል ነው። ሰሜን ኮሪያ በአራት ወራት ውስጥ 14 ጊዜ የባሊስቲክ ሚሳኤል አስወንጭፋለችም። ኪም ጆንጉንም በጦር መሳሪያ አቅም ጡንቻቸውን በማፈርጠም ከዋሽንግተንም ሆነ ከሌሎች ኃይሎች የሚቃጣብንን ወታደራዊ ጥቃት ለመቀልበስ ቁልፉ ወታደራዊ ዲፕሎማሲያችን ነው ብለው ያምናሉ። ሰሜን ኮሪያ የመጨረሻ ሙከራዋን ያደረገችው በፈረንጆቹ ሚያዝያ 16 እንደነበር የሚዘነጋ አይደለም። ከዚያ በኋላ ከሰሞኑ አንድ ተኩሳለችም። መጋቢት ላይም ግዙፍ ነው ያለችውን አህጉር አቋራጭ ዋሶንግ 17 የተሰኘ ባሊስቲክ ሚሳኤል ማስወንጨፏም ይታወሳል። ሚሳኤሉ 470 ኪሎ ሜትሮችን የሚያቋርጥና በ780 ኪሎ ሜትር ከፍታ የሚምዘገዘግ ነው። የሰሜን ኮሪያ ተደጋጋሚ የሚሳኤል ሙከራ ለዩናይትድ ስቴትስ፣ ለጃፓን እንዲሁም ለጎረቤቷ ደቡብ ኮሪያ ስጋት ከሆነ ሰነባብተዋል። ያም ሆነ ግን ሰላም ለምድራችን እንላለን። አበቃን። ሰናይ ጊዜን ተመኘን።